በሞረት ናጅሮ ወረዳ በራምባ ቀበሌ የዘር ስንዴ በስፋት ይመረትባቸዋል። ስለሆነም አርሶ አደሩ የስንዴን ዘር እንዴት ማምረት እንዳለበት ጥንቅቆ ያውቃል። ይሁን እንጂ አንዳንድ አርሶ አደሮች ላይ የነቀሳ ችግር ይስተዋላል። በመሆኑም ነቀሳ ምን ማለት እንደሆነ እንዴትና መቼ መከየን እንዳለበት ልምዳቸውን ከአርሶ አደሮች እንማራለን። አብረን እንከታተል። አቶ ጸጋ ሰላም ናችሁ? ሰላም ነው ወይ? ሰላም ናችሁ? ሰላም ናችሁ? ሰላም ናችሁ? እንዴት ነው ነቀሳ? እንዴት ነው? ደህና ነን። ደህና ነን። ሰላም ናችሁ? አለን። ሰላም ናችሁ? ጥሩ። ዛሬ የመጣሁት እንግዲህ በስንዴ ሰብል ላይ የነቀሳ ስራን ልምድ አላችሁ አንተና ቦሰት እንግዲህ ልምድ አላችሁ ከእናንተ ለሌላው አርሶ አደሩም ተሞክሮ ስለምትሆኑን ያለውን ልምድ ለማካፈል ፈቃደኛ ናችሁ? አዎ። ዳቱ ፍቃቱ ከፍ ያለው እንግዲህ እኛ በተማርነው መሰረት ለማስረዳት ፈቃደኛ ነኝ። በተማርነው መሰረት ፈቃደኛ ነኝ ከተከፈለ እንግዲያውስ ነቀሳ ብሎ ነቀሳ ማለት ከዚህ ከዘራናቸው ስንዴ ለምርጥ ዘር ብዜት በጣም ከተዘራው ስንዴ ውጪ ሆነው የተገኙትን ነቅሶ ማውጣት ማለት ነው። ነገር ግን ነቀሳ ማለት ማንኛውም ሰብል ቢሆን ቢነቀስ ይወዳል። ይሄ ግን አብዛኛውን ጊዜ ለምርጥ ዘር ለሌሎች ገበሬው ለማስተላለፍ ስለምንፈልገው በጥራትና በብቃት ለማቅረብ ነው። እንግዲህ ስለ ነቀሳ አስረድተኛል፣ በዝርዝር አስረድተኛል። አሁን ነቀሳ የምናደርግበት ወቅት መቼ ነው? ወቅቱ አሁን ለምሳሌ አሁን ወቅቱ ይህን ስንዴ መዝራት የምንዘራበት ከሐምሌ 15 እስከ ሐምሌ 20 አካባቢ ነውና ይህን መንቀስ የምንችለው ዘርዝሮ ካበቃ በኋላ እድገቱን ከጨረሰ በኋላ ከዛ በኋላ ዘሮቹን ለይተን ለማውጣት ነው የምናደርገው። ነገር ግን ዝርዝሩ ካለቀ በኋላ የምንሰራው ስራ የምናደርገው እነኝህ ባዕድ ዘሮቹን ወይም ደግሞ ከነኝህ ስንዴዎች ለይቶ ለማውጣት ነው። ለምሳሌ አሁን እነኝህ እንደምታየው እኔ የዘራሁት አሁን ህዳሴ ነው። እዚህ ህዳሴ ዘር ውስጥ የስንዴ ዝርያ ውስጥ እነኝህ ዘሮች ኢቲሰርቲና እንደ ዳንዳም ተቀይጠውባቸዋል። እነኝህን ለይቶ ለማውጣት ነው የነቀሳ ስራ። አሁን ደግሞ አሰራሩን ነው ማስረዳ። አሰራሩ ሌላ መሳሪያ የምንጠቀመው የለም። የሰው ጉልበትና የቤተሰብን አቅም ጨምረን ነው እኛውን የምንመርጠው። ለምሳሌ አሁን ይቺ እኔ ከዘራሁት የኔ የዘራሁት ህዳሴ ነው። ይቺ አሁን ኢቲ ሰርቲ ትባላለች። ከሌሎቹ ዝርያ በጣም ረዝማና በረጅ ትለያለች። ይሄንን አሁን ማድረግ የምንችለው ከስሩ ነቅለን ማውጣት ነው። ይቺን አሁን እየነቀልን እንደዚህ ከደን የምናደርገው አሁን ወስደን ሌላ ቦታ ወይም ደግሞ ከሌላ ዝርያ ጋራ ቀይጠን ለሌላ ለጥቅም ለምግብም ሆነ ለምን እናደርጋቸዋለን። እነዚህን ይኸው ዝዝም አሉ የተለዩ ናቸው። እነኝነኝን አሁን መንቀል ነው በቃ። እነኝነኝ ዝርያዎች ስንነቅል እንግዲህ ከስሩ ነው መነቀል የሚገባው። ምክንያቱም አቀጥሎ ቢጎረድ ያቀጥልና ሌላ ዝርያ ፈጥሮ ደግሞ አሁንም እንዳይቀየጥብን ነው ስንዴያችን ላይ እና እነዚህ አሁን መነቀል አለባቸው። እነኝን ነቅለን ደግሞ የምናስቀምጥበት ቦታ ከሌላ ለሌላ ጥቅም ወይም ምግብ ይውላል። ወይም ደግሞ እኛ በዘመናዊ ማን ነው በባህላችን ይሄ ወጠላ የሚባል አለ፣ ወይም አወጥሎ መብላት ይቻላል። እንደዚህ እያደረግን ነው አመራረጣችን። እንግዲህ ያለው ጉዳይ ይሄ ነው። እነኝህ ረዣዥሞቹን ከስሩ መነቀል አለበት። እንደ ድሮ መበጠስ ሳይሆን መነቀል አለበት። ጭራሽ አፈሩን ይዞ መነሳት አለበት። በቃ እንደዚህ እየመረጥን እነዚህ እየተመረጡ ያው ባዕድ ዘሮችን ማስወጣት ማለት ነው። እያስወጣን እንጥላቸዋለን። ከስሩ ነው የምንጠላቸው። ከስር እንደው አሁን እንግዲህ ይህንን ከዚህ ከህዳሴ ውጭ ያሉትን ዝርያዎች ስንመርጥ አሁን እኔን የሚረዳኝ ሰው አለ። ለምሳሌ አሁን አቶ አቦሰጥ ዳምጠው የሚባል ሰውዬ ዝርያውን ስለሚያውቅ የሚመረጡትን ባህሪያቸውን ስለሚያውቅ በቀጥታ አሁን እሱ ያውቃቸዋል። ማንም ሰው አይመርጥም። እሱ አሁን እየመረጣቸው ነው ያለው። እንደዚህ ይረዱኛል። በቃ አሁን ዝርያውን የሚያሰው መሆን አለበት በቃ ለመረጣ እና እነኝ አሁን ትክክለኛ ዘሮች ናቸው። እቺቻ አሁን ከፍ ከፍ ያለችው ረዣዥሞቹ አሁን ባዕድ ናቸው፣ ባዕድ ዘሮች ናቸው። እነዚህ አሁን የተለዩ ዘሮች ናቸው። በቃ እነኝን እየመረጥን ከስሩ እየነቀልን ሙልጭ እያደረግን
ወደ ውጪ ማስወገድ አለብን። እነኝንም ይረዱን ሰዎች አሁን ያው ባህሪውን የሚያሰው ምን መሆን አለበት? ማንንም ሰው አይነለው። አዎ እነኝ አሁን የተስተካከሉ ናቸው። ይሄው መታያቸውና አቋማቸውም ጥሩ ነው። እንግዲህ ነቀሳን በተግባር በጥሩ ሁኔታ አሳይተኛል። አሁን እዚህ ላይ አሁን ባይነቀስ የሚያመጣው ችግር ወይም የሚያስከትለው ጉዳት ምንድነው? አሁን ነቀሳ ባናረግ የሚያስቸግረን ነገር ወይም ችግሩ ምንድነው በኋላ የሚያመጣው ነገር? በጣም ጥሩ። አሁን ጠቀሜታውና ጉዳቱ፣ ጠቀሜታው አሁን ይሄን ምርጥ ዘር በጥሩ አመርተን ብናመርትና ብናቀርበው ከነቀሳው አንስተን ተተከምን እኛም ምርትና ምርታማነት እንሆናለን። ለምርጥ ዘር ድርጅትም ለማቅረብ በጥሩ ሁኔታ ይቀበለናል። ነገር ግን በነቀሳውንና ይሄን ባናደርግ ለወደፊትም የምንዘራው ዝርያ ወይም ደግሞ ለውጤታማ ላያደርገን ይችላል። መጠን ካልዘራ ነውና ይሄንን እነኝን በአድ የሆኑ ዘሮች ወይም ዝርያዎች ካላወጣ ናቸው። እንደዚህ ምናደርገው እነኚህ በነቀሳ ወቅት ሌሎች ዝርያዎች እንዳይጎዱን ግን በጥንቃቄ ተመርጥ መመረጥ አለበት። ሌላው ሰብል እንዳይጎዳ ማለት ነው። ሌላው ስንዴ እንግዲህ ይሄው እንደምታየው ነው። የዚህ የነቀሳ ስራ ይሄን ይመስላል። እንግዲህ ይሄው ነው። ጥሩ። እንግዲህ የነቀሳን አካሄድ ከመጀመሪያው እስከ መጨረሻው ድረስ ያለውን ነጥብ ሳንረሳ ጥሩ አድርገህ አስረድታችሁናል። እንግዲህ አቶ ጸጋዬ ደመቀና አቶ አቦሰጥ ዳምጠው አስረድታችሁናል። እንግዲህ ባለው እስካሁን ያስረዳችሁትም በጣም ነው የምናመሰግነው። ደህና ሁኑ። እሺ፣ እናመሰግናለን እኛም።